ወዳጁ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ ፍጹም በወደደን በክርስቶስ ሰላምታ ሰላም ለእናንተ ይሁን። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በእያላችሁበት ሰላማችሁን ያብዛልኝ። ይህ ፍሬ ተዋሕዶ ማህበር ነው። እኔ አፋይ ማርያም ልጅ ነኝ። እንግዲህ ዘመኑ በጣም እጅግ ዋጁት እንዳለው በእውነት በጣም አስጊ ጊዜ ላይ ነው አሁን ያለ ነው እና ብዙዎቻችን በዚህ ሰዓት ላይ ቤት ነው ያለ ነው። ቤት ውስጥ መቀመጥ ደግሞ ምን ያህል እንደሚከብድና ምን ያህል እንደሚያስቸግር በጣም እጅግ ብዙ ሰዎች የሚያውቁ ይመስለኛል እና ብዙ እያየነው ነው እና በዚህ ዙሪያ ላይ እንግዲህ እቤቱ ስንቀመጥ ምን ማድረግ አለብን? ምንስ እያደረግን ነው? በምንስ ነው እያሳለፍን ያለ ነው? ይሄንን የመጣብንን መቅሰፍት በምንድን ነው? በምን አይነት መንገድ ነው እያለፍን ያለ ነው? በምን አይነት መንገድ ነው ማለፍ ያለብን የሚለውን የሌሎቹንም ሰዎች ተመክሮ የሌሎቹንም ጩኸትና የሌሎቹ እንባ እኛ ጋር ከመድረሱ በፊት እኛስ ደግሞ ምንድን ነው ማድረግ ያለብን እስኪ እንወያይ በሚል መንገድ ነው ዛሬ ላይቭ ላይ የመጣሁት እና እንደዚህ አይነት ስራዎችን በርካታ ጊዜ ሰርቻለሁ፣ እሰራለሁ፣ እየሰራሁም ነው። ለተወሰኑ ጊዜ ባቆምም የሀሳቦችን የሰው ሀሳቦችን ማንሸራሸር ለአንዱ ሀሳብ የአንዱ ድክመት ለሌላው ብርታት ሊሆነው ስለሚችል በምን አይነት መንገድ ነው መጠንቀቅ ያለብን? እንደምናየው እኔ ያለሁበት ሀገር ዩናይትድ ኪንግደም እንግዲህ ባወጣችው መመሪያ መሰረት ከትላንትና በኋላ ትላንትና በጠቅላላ እንግላንድ ላይ ላለ ሰው በሙሉ በሜሴጅ ተልኳል፣ ሜሴጅ ላይ ገብቷል። ስለዚህ ማንኛውም ሰው ከቤቱ እንዳይወጣ፣ ኢምፖርታንት የሆነ ብቻ ሰው ነው መውጣት ያለበት ብለው ደንግገዋል። ስለዚህ መውጣት ደግሞ ያለባቸው ሰዎች እነማን ናቸው? አሁን ለምሳሌ ከቤት ውስጥ አንድ ሰው ግዴታ ወደ ውጭ መውጣት ፍቃድ ካለው ያ ሰው ይወጣል። ያ ሰው ደግሞ ቤተሰቦቹ ጋር ደግሞ እንዳይገናኝ፣ እንዳይነካካ ራሱን አግልሎ ነው ያለበት ማለት ነው እና ስለዚህ በተቻለ መጠን ራሳችንን በምን አይነት መንገድ እንደመጠበቅ እንዳለብን መንግስትም የተለያዩ ሰዎችም ያደርጋሉ እና አንዳንዴ ደግሞ ሚዲያውን ደግሞ ስናየው በቀልድ ቀልድ እያደረጉት ነው እና የአንዱ ቁስል ሊገባን አልቻለም እና ምክንያቱም ጨው ለራስ ስትል ጣፍጥ ነው እና ያ ነገር መጥቶ እኛ ስሜቱ እስኪገባን እስኪነካን ድረስ እንትን ምንል ከሆነ ተሳስተናል። ስለዚህ በተቻለ አቅም በተቻለ መጠን እንዴት ነው ይሄ መከራ ይሄ ስቃይ ይሄ ፈተና ውስጣችን ላይ መግባት ያለበት የሚል ነው። ስልክ ቁጥር ከላይ አስቀምጬ ያለሁኝ ምናልባት ካለ ሜሴጅ ላይ ከላይ አስቀምጨዋለሁ። የሚታያችሁ ከሆነ ማይታይ ከሆነም ደግሞ ይኸው እዚህ ላይ አስቀምጨዋለሁ። እዚህ ላይ አረጌላችኋለሁ። በዛ መደወል ይቻላል ማለት ነው። ደውሉና እስኪ ሀሳባችሁን እንካፈል። ምክንያቱም አንዳንዴ ሞኝ በብልጥ ይማራል ነው ብልጥ በሞኝ ይማራል የሚባል አባባል አለና ይሄ ቁስል ይሄ ፈተና የደረሰባቸው ሰዎች እየወጡ ራሳቸውን እየነገሩ ነው። ምን ያህል በሽታው ምን ያህል አስከፊ እንደሆነ ምን ያህል እንደሚያሰቃይ ጉልጎስ ውስጥ ገብተው በአሁኑ ሰዓት ላይ አመመን ብላችሁ እንኳን ብትደውሉ የሚቀበላችሁ ሰው የለም። ምክንያቱም ቦታ ከማነሳቸው የተነሳ ጉልኮስ የሚያሳድሩበት አሁን ለንደን ትልቁን ብሪጅ ሞሉ ላይ ምናልባት ለንደንን የሚያውቅ ሰው ካለ ለንደን ላይ በጣም ረጅም ትልቅ የሆነ ሞል ነበር። ያ ሞሉ እንዳለ አጽድተው አንስተውት ለታማሚዎች አድርገውታል ማለት ነው። ከ4000-5000 ሰው በላይ የመያዝ አቅም ያለው ማለት ነው። በጣም ትልቅ ነው እና ያንን እንዳለ ለሕክምና አድርገውታል። በዛ ላይም ደግሞ በሕክምና የሚያክሙ ሰዎች የሕክምና ሙያው ያላቸው ሰዎች በአሁኑ ሰዓት ላይ ሁሉ መንግስት ራሱ እንደሚፈልጋቸው መረጃ እንትን ሰጥተዋል ማለት ነው። ስለዚህ በተቻለ መጠን ራሳችንን መጠበቅ በምንችልበት መንገዶች ትምህርቶችንም እየሰጡ የሚመጣውንም ደግሞ ህመምተኛ
ቶሎ እንዲያገግምና ቶሎ ወደ ቀልቡ ወይም ወደ ራሱ እንዲመለስ እርዳታ እንዲያደርጉለት ብዙ የሌሎች ሀገር ዜጎችን በሙሉ መጥተዋል ማለት ነው። ፍቃድ ተሰጥቷቸዋል ማለት ነው። ይሄ እድል በፊት የለም ነበርና አሁን ግን ይሄ በጣም ስናየው ይሄንን በጣም የገረመን ምን ያህል እነሱ ራሱ ከአቅማቸው በላይ እንደሆነ ነው የሚያሳይ ነውና ደውሉ። በቀጥታ ስልክ ቁጥርም ቴሌግራም ላይ ነው መደወል የምትችሉት ሰዎች ካላችሁ፣ ቴሌግራም ላይ በስልክ ባስቀመጥኩት ስልክ ላይ በቴሌግራም መደወል ትችላላችሁ። እስኪ ሀሳባችሁን እንቀበል፣ ሀሳባችንን ሼር እንደራረግ። እስኪ ሀሳቤ የገባችሁ ይመስለኛል። ጀርመን ያላችሁ ስልክ ቁጥሩ እዚህ ላይ ጻፍልኝ ከቻለ።
ተመስገን የኔ ጌታ ላመስገን አንዳች እንደሌለኝ አውቀዋለሁ ይህን ባንተ ቸርነት ግን እመካለሁ የከበደ ሸክሜ ይቀለኛል ይቅርታ ለባሪያ ይደርሰኛል ከመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ አምላክ ቸርነትን አድንቃለሁ ቸርነት ነው ያ በቴሌግራም ብቻ ነው እሺ የምትደውሉት በሌላ አንተና ተው ወይ ቀጥታ ወይ ቴሌግራም ላይ ቴክስት እየጻፋችሁልኝ ነው በቴክስት እንትን አይደለም በመደወል ብቻ ሐሳባችሁ እናንተ ሐሳብ የሌለው ሐሳብ ነውና እናልባት ከእናንተ ውስጥ አንድ ነገር አንድ ሰው ያገኛል ማለት ነው ይቻላል መደወል ይቻላል ቴክስት ያደረጋችሁልኝ እህቶች ይቻላል መደወል
በቴሌግራም ነው። ቴሌግራም ላይ በቴሌግራም ላይ ነው። በአሁኑ ሰዓት ላይ ብዙዎቻችን ያው እቤት ውስጥ ነው ያለ ነው እና ቤት ውስጥ እንዴት አድርገን ነው እያሳለፍ ነው ያለው? በመቀመጥ ብቻ ነው ወይስ ምን እያደረግን ነው? ምን ማድረግስ አለብን? መቀመጥ ብቻ ራሱ እኮ አንድ በሽታ ነው፣ ሌላ በሽታ ነው። ስለዚህ በቴክስት ከምትጠይቁኝ ወይም ደግሞ እንትን ከምትሉ እየደወላችሁ የእናንተን ሀሳብ ሌላው ሰው ቢሰማ መልካም ነው ብዬ አስባለሁ። ስለዚህ ስልክ ቁጥሩ ከላይ አለላችሁ፣ በዛ እየደወላችሁ ብንወያይበት መልካም ነው ብዬ ነው። ስለዚህ ቤት ውስጥ ነው አሁን አብዛኞቻችን፣ አብዛኛው ሰው ከቤት ውስጥ እንዳይወጣ ተከልክሏል። ኢንግላንድ እንግዲህ ከትላንትና ጀምሮ አጽድቀዋለች። ማንኛውም ሰው ውጭ ላይ ከተገኘ ፖሊስ ሁሉ እንደሚይዘው ነው የተነገረው። የተፈቀደላቸው ሰራተኞች ወይም ኢመርጀንሲ የሚሄዱ ሰዎች፣ ለሕክምና ለተለያዩ ነገሮች የሚሄዱ ሰዎች ብቻ ነው እንዲሄዱ የተፈቀደው፣ እንዲወጡ የተደረገው ማለት ነው። ቤተክርስቲያንም አሁን ትላንትና ካያችሁ ቤተክርስቲያን ውስጥ ራሱ አገልግሎት ቆሟል። ቤተክርስቲያን ውስጡ ቆሟልና ውጭ አድርገውታል እና መንበሩ አንዳንዶቹ እንደውም መንበሩን ወደ ውጭ አውጥተውት ውጭ ላይ ነው ህዝቡ እየተጠቀመ ያለው። ራቅ ራቅ ተብሎ ነው የተጠቀመው እና ይሄ ደግሞ በጣም እጅግ በጣም የሚከብድ ነው። ምክንያቱም እኛ አንደኛ ባህላችንም እንትናችንም ከእንትን ጋር ነው። ግን ይሄ ነገር እንዴ እስከ መቼ ድረስ ነው የሚሆነው? አሁን ብዙ ነገሮቻችን ላይ ጭንቅላታችን ላይ የፈጠረው ነገር አለ እና አሁንም እዚህ በቤታችን ስንቀመጥም ደግሞ ብዙዎቻችን የሆነ በቃ ጭንቅላታችን ታስሯል፣ እግራችን ታስሯል፣ ብዙ ነገሮቻችን ታሰረ። ስለዚህ አሁን መቀመጥ ብቻ ነው? በየእምነታችንስ የእምነቱ አሁን በእምነታችን መጸለይ መስገድ፣ ወቅቱ የጾም ነው እና በምን አይነት መንገድ ነው ማሳለፍ ያለብን? እንዴት ነው እያሳለፍን ያለ ነው? ተሞክራችሁን የእናንተን ተሞክሮ እኛም እንዲሁ እንድንጋራ ነው እና እየደወላችሁ ሀሳብ ብንሰጣጥና ብንነጋገር አሪፍ ነው ብዬ አስቤያለሁ። ስለዚህ ሼር ብታደርጉት ደግሞ የበለጠ ሰውም እየተሳተፈ ሰውም እየመጣ ሀሳባችንን አይዲያችንን እየተቀበለ እንትን ይላል ማለት ነው እና ደውሉ፣ ሀሳባችሁን ስጡን፣ እንነጋገር። እስኪ በምን አይነት መንገድ እናሳልፍ? በምን አይነት መንገድ ነው እያሳለፍንስ ያለ ነው? እና እኔ በራሴ ራሱ በጣም በቃ ሰውነቴ ሽባ ሆኗል። እውነቴን ነው ምላችሁ። እና ይሄ ነገር እንዴት ነው ምናልባት ስፖርት በመስራት ጸሎት በማድረግ ቤት ውስጥ ራሱ በምን አይነት መንገድ ነው የምናሳልፈው ማለት ነው? እና አንድ ሰው ሂዶ ካመጣው ራሱ በሽታውን እኮ አንዱ ሰው ቤት ውስጥ ራሱ የአንድ ሰው መውጣት በጣም ማለት ሁሉም እናንተ አትውጡ ብሎ አንድ ሰው ቢወጣ የአንድ ሰው መውጣት ለሌላው ራሱ ይተርፋል ማለት ነው። ስለዚህ ኦኬ፣ ስልኩ እያስተካከልኩት ነው። ስለዚህ በጣም አስቸጋሪ ጊዜ ላይ ነው ያለ ነው እውነት። በጣም ሜሴጃችሁ በጣም ብዙ ነው፣ የሁሉንም ማየት ይከብዳል፣ ረጅም ነው፣ ብዙ ነው። ስለዚህ ብትደውሉ የበለጠ ያዋጣናል ብዬ አስባለሁ እና ሜሴጅ የምትልኩ ልጆች ባትልኩ አሪፍ ነው። ስለዚህ በመደዋወል ቢሆን ይመረጣል ብዬ አስባለሁ። ስለዚህ እንዴት እናሳልፍ? ስለ በሽታውስ በሽታው በምን አሁን ብዙዎቻችን የምናየው እጃችሁን በደንብ ታጠቡ፣
20 ሰከንድ ምናምን ይባላልና እውነት እጃችንን ብቻ በመታጠብ ነው? ስታላይዘር በማድረግ ነው? ማስክ በማድረግ ነው? በምን አይነት መንገድ ነው? ጸጉራችን ክፍት ከሆነ ልብሳችን ለብሰ ነው የምንገባው? ልብሶቻችን ራሱ በምን አይነት መንገድ ነው እያስገባ ማለት? በብዙ አይነት መንገድ ነው። በምን አይነት መንገድ መጠንቀቅ እንኳን እንዳለብን እኮ ይሄን የተባለ ነገር የለም። ያለው አማራጭ ቤት ውስጥ ቁጭ በሉ ነው የተባለው እና ስለዚህ እንዴት አድርገን ነው ራሳችንስ መጠበቅ ያለብንም? እና በልብሳችንም ራሱ ይዘነው እንገባለን። ቫይረሱ በጣም የሚገርመው አዎ በጣም ተዘናግተዋል። ጣሊያንን እያየ ሰው ሌላው ሊማር አይችልም። ኢራን ላይ ብናያቸው፣ ጣሊያኖችን ብናያቸው በጣም ብዙ ብዙ ሰዎች እያጡ ነው። ስለዚህ እኛም የራሳችንን አስተዋጽኦ እንድናደርግ ነው። ምክንያቱም የወጡ ልጆች ወይም በዚህ በበሽታ የተጠቁ ሰዎች እንድንጠነቀ፣ ግማሹ አሁን የተደበቀ ሰው አለ። የምናውቃቸው ሰዎች ሆነው የተደበቁ ሰዎች አሉ። እንዳለባቸው እንዳይታወቅባቸው የሚፈልጉ ሰዎች አሉ። ቢያንስ እርዳታ እንኳን ማግኘት የሚችሉበት መንገድ ራሱ መሞከር ያለብን ነገሮችን እሱን እንኳን ማድረግ እንዳይቻል ስንቶቻችን ደብቀነዋል ማለት ነው። ስለዚህ በተቻለ አቅም ደውሉ። ሜሴጅ እኔ አላነብም፣ ብዙ ሳነብ እንትን አልልም። ስለዚህ ብትደውሉ ይመረጣል ብዬ አስባለሁ። ቴሌግራም ላይ ደውሉ። ማን እንበል? ኬት ነው? እግዚአብሔር ይመስገን። ገለት ሀባላ ከኢንዲያ ነው የምደውልበት። ከሊቢያ? ህንድ ሀገር። የመጀመሪያ ደዋያችን ከህንድ ነው ማለት ነው። ከህንድ ሀገር እስካሁን ድረስ ያው የህንዶችን አናግር ያለው እንጂ ከህንድ ተደውሎልኝ አያውቅም። እና በህይወቴ ደግሞ የመጀመሪያ ከህንድ የተደወለልኝ ሰው
ስለዚህ እድለኛ ነኝ። እኔ ነኝ እድለኛ እንጂ ያለን ስላገኘ በዚህ ቀጥ ስለ ታችን ጉዳይ ለመነጋገር ስለተገኘ አንደስ ፕሮግራም ትከታተልንም የመጀመሪያ አይነት ደስ ስላለኝ ነው የደወልኩልህ። አመሰግናለሁ። ምናልባት ድምፅህ ይቆራረጣል ብዬ አስባለሁ። የሚሰማ ድምፅህን ከፍ አደርጋለሁ። እሺ፣ አሁን ለተመልካቾቼ ድምፅህን ያው በደንብ እንግዲህ በተቻለኝ መጠን አድርጌዋለሁ። ስምህን፣ ከየትና ያለህን ሀሳብ አሁን ሀገራችንም በመላው ዓለም ላይም እንግዲህ እያየኸው ነው። ቫይረሱ ሀብታም አይልም ድሃ አይልም፣ ያደጉት ሀገር የወደቁት ይባል። ምንም ስልጣንም ይኖርህ ማንንም ሰው የሚምር አይደለም እና ሁሉን እኩል ያደረገ ነው እና ዛሬ ደግሞ ብዙዎቻችን እየተረዳ ነው አይደለም። ብዙዎቻችን ደግሞ የበሽታውን አስከፊነት እንደ ቀልድ እያየ ነው እና እንዴት ታይዋለህ? እስኪ አንተ ያለህን አስተያየት ስለሆነ በዚህ ሰዓት በተለይ ወቅቱ የንስሐ ጾም ጊዜ ስለሆነ ይበልጥ ወደ እግዚአብሔር ቤት የምንቀርብበት፣ መንፈሳዊ ሕይወታችንን የምናጠነክርበት፣ ራሳችንን የምንፈትሽበትና የት እንደነበርና ምን እየሰራ እንደሆነ እንደማቀምበት ስለሆነ ይሄ ምናልባት አዋጅ መስሎኝ ነው የምታየኝ። ምክንያቱም ብዙ በዓለም ስንሰራ አልፈናል ቆይተናል። ከእግዚአብሔር ቤት ኑ ስንባል አጥብቀን በጣም ሸሽተናል። ወደ እግዚአብሔር ቤት መቅረብ ሲገባን በጉብዝና ወራታችንም ወደ እግዚአብሔር ቤት እግዚአብሔር አምላክ ሲጠራን እኛ ግን በጉብዝና ወራታችን አይደለም፣ በሶስት እግር ነው ወደ ቤተ እግዚአብሔር የምንሄደው። ስንሸመግል ጡረታ እንወጣበት ስለምናይ ወደ እግዚአብሔር ማቅረቢያ ጊዜ ምክንያት ሆነን ይችላል ብዬ ነው የማስበው። ባሻገር ይሄ እንዴት ነው? አጋጣሚ ተማሪ ስለሆንኩኝ በዚህ አጋጣሚ በማንበብ እንደገና ደግሞ እዚህ ሀገር እንደሰማኸው 24 ሰዓት ቀሪት መውጣት አንችልም። ይህንን 24 ሰዓት ቤት ቁጭ ማለት በጣም ስለሚከብድ የራሴ ፕሮግራም አጥቼ ነው እንትን የሚጭ አንደኛ እንደሆነ የትምህርት ጊዜን በሚገባ ትምህርቴን አጠናለሁ። ይህንን ሁላ ሰዓት ትምህርቴን አጠናለሁ ማለት አይቻልም፣ ይታወቃል። ሰው ይደክመዋል። አንደኛ መንፈሳዊ ህይወት ልክ ብዙ ላይ የሚሰ ቁርሶች መንፈሳዊ ወንድሞች መንፈሳዊ ማህበራቶች አሉ። በእነሱ የሚሰጡትን ትምህርቶች በተረጋጋና በደስ የሚል ሁኔታ የማነባቸውና የማገኛቸው በዚህ ሰዓት ነው። እንደገና ደግሞ ጾሙ የጊዜ የጾም ወቅት እንደመሆኑ መጠን በቤተክርስቲያናችን ስርዓት መሰረት 7 ጊዜ መጸለይ ይገባናል። ብዙዎቻችን 7 ጊዜ ጸሎት ስለማናደርስ ሁን የንስሐ ጊዜ እንደመሆኑ መጠን የዚህ ሰዓት የምናገኝበት የጸሎት ሰዓት የምንለማመድበት ሆነ ይህንን ለማመድ የሚያመችን መስሎኝ ነው የሚታየኝ። ሌላው የተለያዩ መጽሐፍቶች ጀነራል ናውሌጅ የሆኑትን አለማዊ እውቀት የሚያዳብሩ መጽሐፍቶችን የምናነብበት መስሎኝ ነው የሚታየኝ። በኢትዮጵያ ሀገራችን ደግሞ ምናልባት ሁሉም ሰው በአሁኑ ሰዓት ቅዳሴ የሚቀደስበት ስለሆነ ምንም እንኳን ቅዳሴ በውጭ ሆን ተራርቀን መቀደስ ኖርብንም ና ሶሻል ዲስተንስ የሚመሰልሽበት ስለሆነ ብዙም ይከብዳል ብዬ አልገምተውም። ይበልጥ ግዜ የሚያቀርብ የሚታይ መልካም። እንግዲህ እስኪ እናንተ ጋር እንዴት ነው ህንድ በዚህ ሰዓት ላይ እንግዲህ ህንድ ላይ ብዙ አላየንም እና እንዴት ነው ጥንቃቄውንስ እያደረጉ ያለው? ህንድ ላይስ እንዴት ነው ያለው ድባብ ንገረን እስኪ። እንደታወቀው ይሄ በዓለማችን ላይ
ከፍተኛ የህዝብ ብዛት ካሉ ሀገራት መሀል ከቻይና ቀጥላ ካልተሳሳትኩኝ ሁለተኛ ትመስለኛለች። 1.4 ቢሊዮን ህብረተሰብ ላት በአሁኑ ማህበረሰብ የህዝብ ዳሁን ወይ ኳረንታይን ነው የሚገኝ በዚህ ሰዓት የቤታቸውን ካል በመቀበል ግን ሰው ስደተኛ ነው። ቢያንስ ለተለያየ ለፐርሰናል ኬዝ ስትወጣ ወይም ደግሞ የህክምና መሰረታዊ የሆኑ መዘጋት የሌለባቸው ተቋማቶች አሉ። እነዚህን ለማግኘቱ መውጣት ከተፈለገ አንድ ሰው ብቻውን ነው የሚሄደው። ወረቀት አለ፣ ወረቀት ይሰጣል። ከዚ ውጭ ማንም ያለ ህጋዊ ያለ ፍቃድ ወጥቶ በግድ ነዋሪዎችም ውጭ አይገኙ። ማንም ሰው ለመንግስታቸውን አዋጅ ተቀብሎ መብታቸው ነው ለ21 ቀናት ከአሁን ከዛሬ ጀምሮ ለ21 ቀናት ቤታቸው ተዘግቶ ነው የሚኖሩት። ስለዚህ ይሄ በዋናነት ትላንትና አሁን ሁኔታ 21 ቤት ቆየት ካልቻለን 21 ዓመት በኋላ እንመለሳለን የሚል አስተም ነበር የሰጡት። 21 ዓመት ከመለስና 21 ቀን ቤት ከመቆየት እኛ እንደሚሻል ህዝቡ መምረጥ ስላለበት ይህንን አማራጭ ወስዶ ህዝቡ ተግባራዊ እያደረገ ነው የሚገኘው። ሀገራችን ጋር ስም ግን ተሰልፎ እንጂ ተሰልፎ የአኗኗራችን ሂደት እየተከተሉ ነው የሚገኙት። ይህ ደግሞ በጣም መሳቢ ነው የሚሆነው ለሀገራችን በአንድ ቤተሰብ ይህንን ስንት ቤተሰብ ስንት ከመቻለ ገንዘብ ይላል ህብረት በጣም መካም ነው ብዬ ነው የማስበው። አመሰግናለሁ ወዳጄ። ኔትወርክ ትንሽ ብጥብጥ እያደረገን ነው እና እጅግ በጣም ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። እንግዲህ እግዜር ይስጥልን። እሺ፣ እንግዲህ ወንድማችን ከህንድ ነበረ የደወለው። ስለዚህ ህንድ ሀገር ላይም መውጣት ሁሉ እንደተከለከለ ለ21 ቀን በሙሉ ማንኛውም ሰው ከወጣ ያለውን እርምጃዎችን መንግስት እርምጃ እንደሚወስድበት ነው የተናገረው። ስለዚህ ለራሳችን ስንል ለምንወዳቸው ሰዎች ስንል ራሳችንን ተጠንቅቀን ብንሄድ ብንንቀሳቀስ መልካም ነው ብዬ አስባለሁ፣ በግሌ ማለት ነው። ስለዚህ ይህንን እንዳታደርጉ ይህን አታደርጉ ሲባል እኛ ብቻ ሳይሆን ለሌሎችም መትረፍ ስላለብን ማለት ነው። ለሌሎችም ቢኖርብን እንኳን ሌሎችን መበከል እንደሌለብን ነው። እና ይቅርታ ሳራ ደውለች ነበር። ኦኬ፣ ሌላ ሰው ገብቷል። ሄሎ፣ እሺ። ጌታ ኢየሱስ አምላክ ነው የሚል ነው የደወለው። እንግዲህ ስልካችሁ አልሰራም ማለት ነው። በቀጥታ ስልክ ደውላችሁም የነበረ ያው እሱን ስለያዝኩ ነው። እና ዋናውና ትልቁ ነገር እሺ ሄለው ሄለው እየተዘጋ ነው።
በቴሌግራም ብቻ ነው የምትደውሉት፣ ምክንያቱም ዋትሳፕ ምናምን ባደርግበት ስለሚጋጭ የሚደውለው ሰው በደንብ አይሰማም። እና አንድ መስመር ከሆነ ያንን እየተጠባበቀን እንድናወራ ነው። እና በጣም እያስቸገረ ነው ስልክ። ለማንኛውም መታገስ ይኖርብናል ብዬ አስባለሁ። እንዴት ነው ቤታችን ውስጥ ማሳለፍ የምንችለው የሚለውን የራሳችሁን ተሞክሮ እንድታካፍሉን ነው። እንዴት ነው ማሳለፍ ያለብን? እንዴት ነው እያሳለፍን ያለ ነው? እቤቱ ስንቀመጥ ማለት ነው። አሁን ለስኳር፣ ለደም ግፊት፣ ለተለያዩ በሽታዎች መንስኤው አለመንቀሳቀስ ነው እና በሕክምና ውስጥም የሚናገሩት ሰው ልጅ እንዲንቀሳቀስ ይፈቀድለታል ወይም ደግሞ ግዴታ እንዲንቀሳቀስ ይደረጋል። እና በአሁኑ ሰዓት ደግሞ እንዳትንቀሳቀሱ ከተባለ ከቤት ካልወጣን እንዴት ነው ማሳለፍ ያለብን? ዋትሳፕ አሪፍ ከሆነ እሺ፣ በዋትሳፕ ማድረግ ይቻላል። የዋትሳፕ እስቲ ሄሎ ሄሎ እሺ፣ ዋትሳፕ ስልክ ጌታ ኢየሱስ አምላኬ ነው። ሄሎ ሄሎ እሺ፣ የዋትሳፕ ስልክ ሌላ ቁጥር ላስገባላችሁና ምናልባት ሄሎ። ጤና ይስጥልኝ። ማን እንበል? ከየት ነው የምትደውዪው? አብሮ ይስጥልን። እሺ፣ ስምሽን እስኪ ከየት እና ከየት ሀገር ነው የምትደውዪልን? ማርያም ባለ ኦኬ ከየት ነው? ከሊባኖስ። ከሊባኖስ። እሺ፣ እንዴት ነው? እስኪ ሀሳብሽ ምን ይመስላል? ከቤት እንዳትወጡ እየተባለ ነው ብዙ ጊዜ ሆኗል። እኛም ደግሞ ያለንበት ሀገርም ደግሞ እንደዚሁ ታዟል እና ያለሽ ሀሳብ ምንድን ነው? እስኪ በምን አይነት መንገድ እናሳልፍ? ቤት ውስጥ ስንቀመጥ ብዙ መከራዎችና ብዙ ነገሮችን በሽታዎችንም በዛው ይዘን የምንመጣው ነገር አለ። አንዱን በሽታ ለማምለጥ ብለን ሌላ በሽታ ይዘን እንዳንይዘን ምን ማድረግ አለብን በአንቺ ሀሳብ? አመሰግናለሁ። በመጀመሪያ ያው ቤት የተባለው ለአመታችን ጥንቃቄ ስለሆነ ትዕዛዝን መጠበቅ ግዴታ ነው። ለራሳችን ነው ለራሳችን ነው እንጂ ሌላ ለማንም አይደለም። ደግሞ ቤት ውስጥ ስንቀመጥ ብዙ ስራዎች አሉ የምንሰራቸው። ለምግብ ማብሰል የሚሆን ሌላ አንዳንድ ስራዎችን ቤት ውስጥ እናንተ ወንዶች ስለሆናችሁ ቤት ውስጥ ምንም የሚደራ ስለማይመስላችሁ ነው እንጂ ብዙ ስራዎች አሉ። ስለዚህ ያንም እህትም ካለች እናትም ካለ ወይም ባለቤት ካለ ከእነሱ ጋር ሼር በማድረግ ማሳለፍ ይቻላል። እናንተ ስራ ብላችሁ የምታስቡት ውጡን ብቻ ስለሆነ ነው። በተለይ ማሰብበት ወንዶች ለዛ ነው እንጂ ቤት ውስጥም በጣም ብዙ ስራ ስላለ ያንንም አብራችሁ ተጋርታችሁ የስራችሁ ይህንን መጥፎ ጊዜ ማሳለፍ ነው። የኦርቶዶክስ እምነት ተከታዮች ወይም ደግሞ አሁን ያለን ወቅት ጾም ስለሆነ እግዚአብሔርን በማመስገን ከቤተሰብ ጋር ጸሎት በማድረግ ጾም ፕላስ ስግደትን በመስገድ ይህንን ክፉ ጊዜ ማምለጥ እንችላለን እንጂ ባሎ መምረት ጋፍተን ወጥን እግዚአብሔር ያድናን ብንል ይሄ መፈታት ነው እንጂ እኔ በግሌ አላምንበትም። ለምን መጠንቀቅ ማለት አለምን አይደለም። ለምሳሌ ኖህ ማዕበል መጥቶ እንደሚያጠፋው ሲናገር መርከብ ሰፋል ለመጠንቀቅ ማለት ነው። ስለዚህ ይህንን ከቤት ሳንወጣ በመጠንቀቅ
ያለውን ማህበራዊ ኑሮ አንድ ላይ በማድረግ ማሳለፍ ነው እንጂ ከውጭ በመውጣት ብቻ ነው ጤንነታችን ወይም ደግሞ ሌላ ነገር ብለን ካሰብን መዘዙ ወደ እኛ እንጂ ወደ ማንም አይደለም። መልካም፣ እጅግ አድርገን ከልብ ነው የምናመሰግነው። ሌላ ሀሳብ ካለሽ ልቀበልሽ እና ወደ ሌላ ደዋይ ደግሞ ልቀበል። አመሰግናለሁ። አንተም ትልቅ ነገር እየሰራህ ስለሆነ በዚህም አንተንም ማመስገን እፈልጋለሁ። እግዚአብሔር ይባርክህ። አሜን አሜን። እግዚአብሔር ይስጥልኝ። እንግዲህ እኔ ግዴታዬን ነው የማደርገው። እግዚአብሔር ይስጥልኝ እህቴ፣ በጣም አመሰግናለሁ። አሜን። ጸጋውን ያብዛልን። አሜን። በዋትሳፕ መደወል ለምትፈልጉ ሰዎች ስልክ ቁጥር ምናልባት የዋትሳፕ ስልክ ላስቀምጥላችሁ። ወይ ደግሞ እሱን ራሱ ወደ ዋትሳፕ መገል ማድረግ ይቻላል መሰለኝ። እሺ፣ እየተያዘባችሁ ነው። ሌላ ሰው ሲደውል እየተያዘ ስለሆነ ነው እና እጅግ ይቅርታ ጠይቃለሁ። እሺ፣ የዋትሳፕ ስልክ ቁጥር ልስጣችሁ። በቴሌግራም ብቻ ነው የምትደውሉት እና አንዴ እየተጠባበቀን ቢሆን አሪፍ ነው። ምናልባት አንዱ ሲደውል አንዱ ላይ እንትን የሚል ኔትወርክ እንትን እያለ ስለሆነ ነው መሰለኝ። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ማን? እግዚአብሔር ይመስገን። ማን እንበል? ከየት ነው? እኔ የምደውለው ከዚህ ከዩኬ ነው። እሺ። ስወያዩ የነበረውን ነገር ሰብቸዋለሁ እና ትንሽ ሀሳብ ተብዬ ነው። ምናልባት ቀድሜ አሁን ካለው ሁኔታ ጋር መጀመሪያ ላይ አስቀድመ ስትናገር ምንድነው ማድረግ ያለብን መጠንቀቅ ያለብን የሚለውን ነገር አስተዋዋል። ኮመንት እያነበብኩኝ ነበር። በተለይ ለንደን አካባቢ ላይ በጣም ብዙ ሰዎች ትኩረት የሰጡት አይመስልም የሚል አንድ ሰው ሰጥቶ ነበር እና አይ ቲንክ ትክክል ነው ይመስለኛል። ብዙዎቻችን ብዙ ትኩረት አልሰጠነው፣ ምን ያህል በሽታው ከባድ እንደሆነ፣ ምን ያህል በፍጥነት እየተዛመተ እንደሆነ ብዙዎች እየተረዱት አይመስልም። አንዳንዶቻችን እጃችንን በመታጠብ ብቻ ወይም የሀንድ ሳኒታይዘር በዚህ አጋጣሚ እዚህ እንዳለ ነው ብቻ ሳይሆን ኢትዮጵያ ላይ ብዙ የሚታየው አሁን ሶሻል ሚዲያ ላይ እጃችንን እንድታጠብ እጃችንን እንድታጠብ ነው የሚለው እና እጅ መታጠብ ብቻውን በቂ አይደለም። እጃችንን የምታጠበው ያው የሚታወቀው በእጃችን የነካ ነው ወደ ፊታችን፣ ወደ አፍንጫ፣ ወደ አይናችን እንዳይገባ ነው። ግን በዋናነት ትኩረት ማድረግ ያለብን እጃችንን የምታጠበው ከኛ ከተጎጡ ከትንፋሽ የወጣው ነገር ወደ መሬት ያረፈውን ወይ አንድ ቦታ ላይ ያረፈውን እጃችን ነክቶት ወደ እኛ እንዳይመለስ ነው እና በትኩረት በዋነኝነት በትንፋሽ ይመጣል። ከአንድ ሰው በትንፋሽ በምናስነጥፍበት በምንስልበት ጊዜ ያ ነገር ይተላለፋል፣ ቫይረሱ ይሰራጫል የተለያየ ቦታ ላይ እና ቫይረሱ በሚያርፍበት ቦታ ላይ የመቆየት አቅም አለው። በዛ አጋጣሚ እኛ ስንገኝ ከዛ ሰው ጋር በምንነካካው ያንን በሽታ ይዘን ቫይረሱን ይዘን ልንሄድ እንችላለን እና የበለጠ አማራጭ ነው የተነገረው ያው ዘግቶ እንድንቀመጥ ነው። በጣም አስፈላጊ ስራ የሌለን ከሆነ አማራጫችን ራሳችን መጠበቅ ነው ያለብን። ያው ብዙ ኬዞች እየሰማን ነው። አንድ ሰው ከቤተሰብ ውስጥ
ያንን ቫይረስ ይዞ ሲገባ እንዳለ ፋሚሊውን በሙሉ ነው የሚበክለው። ይህ ትኩረት ውስጥ መሰለኝ ይህ ለራስ ግዴለሽነት የሚወጣ ስለሆንኩኝ እድሜ ገና ነው በሽታ የለብኝም ሰርቫይቭ ማድረግ እችላለሁ የሚሉ አመለካከቶች አሉ። አንዳንዶች ደግሞ ይሄ ከጉንፋን ትንሽ ከበድ ቢልም ያው ብዙም ይሄ ከባድ አይደለም የሚሉ ሰዎች አሉ። ይሄ የማዘናጊ ሀሳብ ይመስለኛል እና ብዙዎቹ በሽታው የያዛቸው ሰዎች የሚሰጡትን ተሞክሮ ልምዶቻቸውን ምን ያህል ሰፈር እንዳደረጉ እየተናገሩ ስለሆኑ ያንን በጣም አስክሮ መስጠት ያስፈልጋል። አንዴ ከታም ምንም ጋራንቲ የለንም። በሽታው ከያዘን እድናለው ወይ አይድንም አንድንም ብሎ ጋራንቲ የሆነ ነገር የለውም እና ሁሉ ሰው በተቻለው መጠን ራሱን መጠበቅ እና እንዴት አድርጌ ራሴንም ሌሎችን ሰዎች ልከላከል ማለት ነው ያለበት እንጂ በጣም መዳበር አስፈላጊ አይደለም። አሁን አንዳንድ ሰዎች በሽታው እንዳለባቸው እያወቁ የሚንቀሳቀሱ ሰዎች በተለያየ ሁኔታ በሶሻል ሚዲያ ላይ እየተበተነ ነው። ምን ያህል ነው ያኛውን ሰው አጠገባችን ያለው ሰው ንጹህ ለመሆኑ የምናውቀው? አሁን ትሬድ ላይ ትናንትና በጣም ብዙ ሰዎች ታጭቀው ለንደን ላይ ይሄዱ ነበረ። ከዛ ውስጥ አንድ ሰው እንኳን ቢኖርበት ያ ሰው እዛ ትሬን ውስጥ ያሉትን ሰዎች አብዛኞቹን በኩል መውጣት አቅም አለው እና ይህ በጣም ከባድ ነገር ነው። እንዴት እንደሚታይ ሰዎች እንዴት አድርጎ ግንዛቤ እንዳላቸው በጣም ግራ የሚገባ ነው። ይሄ በጣም ከባድ የሆነ ህይወትን ለአደጋ ማጋለጥ እያወቁ ነው። ሁለተኛ ለሌሎች ኃላፊነት ያለመሰማት ጉዳይ ነው። ምን በቃ ቤት በታችሁ ተቀመጡ ከተባለ አማራጫችን ደግቶ መቀመጥ ነው። ምክንያቱም አንድ ህይወት ነው ያለን፣ ያንን ከምንም ጋር ልናመዛዝነው አንችልም። እኔ ስኖር ነገ ላይ አሁን ዛሬ እያጣሁት ምናልባት ስራ ሊኖረን ይችላል፣ ስራችንን ልናጣ እንችላለን፣ ገቢያችንን ሰርቫይቭ የምናደርግበት ነገር ላይኖረን ይችላል። ቤት ውስጥ አንድ ቦታ መቀመጡ ያልተለመደ ነገር ሆኖ ብዙ ቻሌንጆች ሊኖሩ ይችላሉ። ግን ይሄ እንዳውም እኔ እንደኔ ጥሩ አጋጣሚ ነው። ሁልጊዜ በሩጫና ሁልጊዜ ሰርተን ገንዘብ አሳደር ወይ የሆነ አእምሯችን ካለው ከኖርማሉ ወይም ከመንፈሳዊ ስታ በጣም የራቀ ይመስለኛል። እና አንዳንዴ ትንሽ ቁጭ ብላ እንድናየው ራሳችን የምንፈትንበት ወቅት ነው። ሰዎች አሁን ቤታችን ቁጭ ስንል ብዙ ነገር ማድረግ እንችላለን። አንደኛ ጊዜ ይሰጠናል። ቤተሰብ ያላቸው ቤተሰብ እርስ በርሱ እና ከባድ ልጆች በትምህርት አለ፣ የተለያዩ አክቲቪቲዎች አሉ፣ ስራ አለ፣ ሩጭ አለ። ምን ያህል ትኩረት ሰጥተን እርስ በርስ ቁጭ ብለን አውርተን እናውቃለን? ምን ያህል ጊዜ አብረን አሳልፈናል? ምን ያህል ጊዜ ኢቭን ፈጣሪ ለራሱ ምን ያህል ጊዜ በትኩረት አስበነዋል? እንደው ምን ያህል ጊዜ ሰጥተነዋል? ለምናስብበት ጊዜ ይሆናል። ከመንፈሳዊ አንጻር ደግሞ አሁን ጸሎት የሚደረግበት ጊዜ የጾም ጊዜ ነው። በእምነት ውስጥ ያለን ሰዎች እንግዲህ በኦርቶዶክስ አሁን የፋክሳጡም ነው ሱባኤ የሚያዝበት ጊዜ ይሰጠን የበለጠ እንደውም እድሉ ይሰጠናል። ጾመን ቤታችን ውስጥ የጸለይን እየሰገድን ከአምላክ ጋር የምንገናኝበት ህይወታችን ራሱ ለምን ይህ ሁሉ የባከነ ህይወት በተለይ ውጭ ላይ የሚኖር አብዛኛውን ሰው ህይወቱ የባከነ ነው። ሁልጊዜ ሩጫ ነው። ሁልጊዜ ፍለጋ፣ ሁልጊዜ የሞላ ደስታ የለውም። አሁን ላይ ቁጭ ብለን ተረጋግተን ህይወታችን እናይበታለን። የበለጠ እስቲ እኔ ማነኝ የሚለውን ነገር ምን ያህል ከእግዚአብሔር ከፈጣሪ ጋር ተቆራኝቻለሁ፣ ምን ያህል አውቀዋለሁ ፈጣሪ የኔ ፓወሬ ምን ያህል ነው የሚለውን ነገር የበለጠ ለማየት ያስችለናል። እና ብዙ ሰዎች ራሳቸውን ለማየት ያስችላቸዋል። ራሳችንን የምንገዛበት ጊዜ ከብዙ ነገር ተቆጥበን ገዝተን ራሳችንን የምንኖርበት ጊዜ ነው የሚሆነው። ሁለተኛ ሌሎችንም እንድናይበት ያደርጋል። ሰዎች ብዙ በታሞ ቤት ውስጥ የተኙ ሰዎች አሉ። ረጅም ጊዜ በህመም በበሽታ አልጋ ላይ የኖሩ ሰዎች ሊኖሩ ይችላሉ። እነሱም እንዴት ያንን ጊዜ የሚያሳልፉት ብዙ ግንዛቤ ሊፈጠር የሚችል ጊዜ ነው። ይሄ በጣም ለሰው ልጅ ትምህርት ሊማርበት የሚችል የሰው ልጅ አቅም እንደሌለው ምንም አይነት ፓወር እንደሌለው የሚያይበት ወቅት ስለሆነ ትኩረት የሚሰጥበት ጊዜ ነው። ያው ቤተሰብ ያላቸው ከልጆቻቸው ጋር አብረው እርስ በርሳቸው የሚማማሩበት ስለ ፈጣሪ የሚወያዩበት ራሳቸው የሚፈትኑበት እስከ ዛሬ ድረስ ይህንን ሰራን ይህንን አጣዳ ሰራንም ዘንድሮ ማድረግ ያለብን እንዴት ነው ወደ ፈጣሪ መቅረብ ያለብን ብሎ የተለያዩ መንፈሳዊ ነገሮችን በማንበብ በማዳመጥ በመጸለይ ጊዜ ሊያሳልፉ ይችላሉ። ብቻቸውን የሚኖሩ ሰዎችም ተመሳሳይ ነገር ማድረግ ይችላሉ። አንዳንድ ጊዜ ሁልጊዜ ሮጦ አንድ ጊዜ ተደናቅፎ መውደቅ ይመጣል። ስለዚህ አንዳንዴ አርፎ ትንፋሽ መውሰድ፣ ራስን ማየት፣ የራስን አቅም
ማየት ጥሩ ስለሆነ በዚህ ወቅት ላይ በዋናነት ራስን የምናይበት ራስን የምንገዛበት ጊዜ ነው ብዬ አስባለሁ። ከዚህ ተጨማሪ እንግዲህ ያው ምን እናድርግ የሚለው ያው ራሳችንን ማየት ራሳችን ብቻ ሳይሆን ደግሞ ሌሎችንም የምናይበት እርስ በርስ ደግሞ ያው በተለይ ውጭ ያሉ ሰዎች ስደት ላይ ያለ ሰው ብቻውን ሲኖር ቤተሰብ ብዙ ነገር ሶሻል ላይ በጣም ዝቅ ያለ ስለሆነ ያው አንዱ አንዱን በመጠየቅ በስልክ በማውራት በመጠያየቅ በመንፈስ ራስን መደጋገፍ ጥሩ ነው። የደከሙ ካሉ እርዳታ የሚያሻቸው በሽታ ያለባቸው ይሄ በጣም የሚያተጋቸው ሰዎች ካሉ እነሱ እንዴት እናገዛቸው ብሎ የራሱ መንፈሳዊ ስራ ነው። በዛ ጊዜ ማሳለፍ እንችላለን። ቤት ውስጥ የተለያየ ነገር አክቲቪቲ መፍጠር እንችላለን። ስራ ባይኖር አሁን አንድ ሰው ስራ ባይኖረው ምንም ነገር የማያደርገው እና ቤት ውስጥ የሚቀመጥበት ሌላ አስገዳጅ ነገር ቢፈጠር እንዴት ነው ህይወት የሚገባት? ምንድነው መፍጠር ያለበት? ራሱን የሚያበስ ጊዜ ነው። ብዙ ነገር ቤታችንን የምናይበት፣ ቤት የምናስተካክልበት፣ ብዙ አላማዎችን የምናቀድበት፣ የወደቅነው ህይወት ውስጥ ያልተሳካልን እንዴት አድርገን ላስተካከል ብለን የምናይበት፣ ሌሎች ሰዎችን የምንጠይቅበት፣ ደውለን የምናወራበት ጊዜ ይሆናል። ሌላ ፊዚካል እንቅስቃሴ፣ ስፖርት መስራት ይቻላል። ስፖርት መስራት አልተከለከለም። ያው ከሰዎች ጋር ቅርርብ አይኖራችሁ ነው የተባለው። ያው ቅርርባችንን ገድበን ግን እንቅስቃሴዎችን ማድረግ የተለያየ ክሬቲቭ መሆን ነው። በቃ ራሳችን ችሎታችን በሚፈቅደው ኢንተርስታችን በሚፈቅደው የተለያየ ነገር ማድረግ እስከ ዛሬ ያልሰራነው ጊዜ ያተን ያልተማርናቸው ያላነበብናቸው ሊኖር ይችላል እና እሱ እሱ ማየት ነው። ወደኋላ ተመልሶ ራስ መፈተሽ ነው። ምን ራስን ማስተካከያ ጊዜ ነው ብዬ አስባለሁ። እንግዲህ ይህን ይመስላል የኔ ሀሳብ። እንግዲህ ናዚ ዝቃማ ዝቃም አላውቅም እና ሌላው ትንሽ አስተያየት የምሰጠው አገር ቤት ላሉት ነው። ብዙ ሰዎች አሁን እጅ በመታጠብ ነው ትኩረት ያደረጉት እና በጣም የሚገርመው እጅ ሲታጠቡ አይተህ ከሆነ አንድ ቦታ ላይ በጣም ብዙ ሰዎች በወረፋ ሁሉ ተሰልፎ እየተጋፉ እጅ የሚታጠቡ ሰዎች አሉ እና እጃቸውን የሚታጠቡት ስታስበው ምኑን ነው የሚታጠቡት? በእጃቸው የነኩትን ነገር እኮ ነው። በሽታውን ለመከላከል ከሆነ ቅዱ እጅ መታጠብ አይደለም ቁም ነገሩ። ቫይረሱ በእጃችን ከነካ ነው ወደ እኛ እንዳይመጣ እጃችን እናጽዳ ከሆነ እዛ ጋር ተፋፉ ነው እየተጋፉ በሰልፍ በግፊያ የሚታጠቡ ከሆነ ምንም ጥቅም የለም ውሃ ከማባከል ውጭ። ስለዚህ ዋናው ቁም ነገር ርቀትን ወስኖ ትንፋሽ በትንፋሽ የሚመጣውን ከሰው ወደ ሰው የሚተላልፈውን ነገር በጣም ትኩረት መስጠት አለበት። በዋናነት እጅ መታጠቡ እንዳለ ሆኖ እና ይህ ትንሽ ትኩረት ሊሰጠው እያስባለሁ። እንግዲህ አመሰግናለሁ። እንግዲህ ምናልባት እዚህ ጋር ማድረግ ያለብን መቼም የአውሮፓዎች እንኳን እነዚህ ያደጉ ሀገሮች እንኳን መቋቋም እስኪያቀታቸው ድረስ ስቲል እንኳን በአሁኑ ሰዓት ራሱ እዚህ ሀገር ላይ በኮንስትራክሽን እንደዚህ በግል የሚሰሩ ሰዎች ምናምን የሚለው ነው እና አንዳንድ ካምፓኒዎችም ያልዘጉ ሰዎች አሉ አላቸው አቅም እንኳን የተባለ እና በሀገራችን ላይ ደግሞ ይሄን ነገር አታድርጉ እንዲህ አታድርጉ ከተባለ በምን አይነት ነው የኛ የሀገራችንን አቅማችንንም እናውቀዋለን እና ስለዚህ በዛ በምን አይነትስ መንገድ ነው ራሳቸውንስ መጠበቅ የሚችሉት የሚለው ነገር ነው። አሁን ምናልባት ሰው ቅድም እንዳልሽው እጅ በመታጠብ ብቻ እጁ ስለታጠበ ከቫይረሱ ነፃ እንደሆነ ወይም ነፃ እንደሚሆን ነው የሚያውቀው እና በፀጉራችን ሲዘ ነው ምን መጣው በልብሳችን ሳ የሚበን ነገር ነው ይሄ ቫይረሱ ማለት ነው። ስለዚህ ያ ነገር ተመልሰን ራሱ ልብሳችንን በምናራግፍበት ሰዓት ራሱ ቫይረሱን ነካ ነው ማለት ነው። ብረቶች ላይ ምናምን በጣም ብዙ ጊዜ ይቀመጣል። የምንይዛቸው የእጅ ቁልፎች አሉ። በሮች እንከፍታለን እንዘጋለን። በተለይ ደግሞ አሁን ትንሽ እኛ የፈራነው ደግሞ የአውሮፓ ሀገር ወይም ደግሞ በዚህ በውጭ ያለን ሰዎች በሮቻችን፣ በተለይ ኢንግላንድ አሁን በራችን በተርታ ነው፣ በተርታ በር ስለሆነ በራችንን ስራሱ አንድ ተንኮለኛ ቀብቶት ቢሄድ ምንድን ነው እንትኑ? ስለዚህ ከመክፈታችን በፊት ምንድን ነው መጠንቀቅ ያለብን? የያዝናትን ነገር ስቴላይዘር በሎሚም ቢሆን በምናምን አጥፍተን ቶሎ ብለን እጆቻችንን እንድንታጠብ እጆቻችን ዋና ትልቅ ትኩረት የተደረገው ምንነካቸው ብዙ ነገሮች ስላሉ ነው። ያው እንደዛው እንደተባለው ነው፣ ተመሳሳይ ነው። ያው እንደዚህ በምንነካው ነገር በጣም እንዲጥልቅ ብለን ከሄድን ትንሽ
በጣም አስጨናቂ ይሆናል እንደሚመስለኝ። በጣም አሁን ኢትዮጵያ ላይ እንደዚያ የከፋ ሆኖ ሊዷል ጊዜ አላሰብኩም። ቁጥሩ እንደሚመስለኝ ገና አልጨመረም እኮ። ያልጨመረው ቁጥሩ እኮ በጣም ጫን ተብሎ ስላልተመረመረ ሁሉም ስላልታየ ነው እንጂ እኮ እዚህ ሀገርም እኮ አሁን ቁጥራቸው 8000 ነው የሚለው አይደል? 8000 ሰው እንዳለበት ነው የተባለ። ግን ይሄን ያህል እኮ ገፍቶ የሄደ ሰው ነው እንጂ ብዙዎቻችን እኮ እኛ አልተመረመርንም። አሁን ገብቶሻል? ስለ ምናልባት የለብንም እንኳን ብለን እንትን ልንል አንችልም። ምክንያቱም የሚታወቀው ከ14 ቀን በኋላ ነው የሚታየው። ደግሞ እንደዚህ በሽታ የሌላቸው ሰዎች ላይ ነው ብዙ የመቆየት ምናልባት ሊኖረው ይችላል። ስሜቱ አሁን ጭንቀት ከሆነ ጭንቅላትሽን ያምሻል፣ ጉልበት መርበክበክ፣ ጀርባ ማመም፣ ጎሮሮ ላይ እንዲህ እንዲህ የሚሉት ነገር አለ እና ጫን ብለው ቢመረምሩ አሁን ካለው እጥፍ በላይ ይሆናል ብዬ አስባለሁ። በተለይ በዚህ በእኛ ባለንበት ሀገር ላይ ምናልባት እንግዲህ ያው ከዛ አንጻር ሊሆን ይችላል። ያው ሁሉ ሰው የሚሰማው ስሜቱ እንደ ሰው ይለያያል። እኔ ያለኝ አቅምና ሌላው ሰው ያለው በሽታ የመቋቋም አቅማችን የተለያየ ነው። ስለዚህ ሁሉም ሰው የሚያየው ምልክት የተለያየ ሊሆን ይችላል። አንዳንድ ሰዎች ሰምተህ ከሆነ አሁን ዜና ላይ ምንም ሲቀርቡ በሽታው እንዳለባቸው እንኳን ሳያውቁ ዙሯቸው ቆይቶ በጣም ማለት የጠና እንደዚህ ምልክቶቹን ሲያዩበት ይቆዩና ቆይቶ የታወቀ ሰዎች አሉ። አንዳንዶች ደግሞ ዛሬ አንድ ቀን አውቀው በጣም ሲሪየስ የሆነ በሽታ ይዟቸው በጣም አጣዳፊ ሆነው ወደ ሆስፒታል የሚገቡ ሰዎች አሉ። ሁሉ ሰው በሽታ የመቋቋም አቅሙ የተለያየ ነው። ምክንያቱም ሰውነታችንን ውስጣችንን አናውቀውም እና በዛ ነው እራሳችሁን በቤት ውስጥ አቆዩ ተብሎ የተባለ። ሁሉም ሰው አስቸጋሪ ነው። ማን ይኖርበት አይኖርበት አይታወቅም። ምልክት እስከምታዩ ድረስ አትምጡ። ምልክቱን ስታዩ የከፋ ከሆነ ከባድ ሲሆን ነው ሕክምናም የሚደረገው እና የለብኝም አለብኝም ለማለት ትንሽ ይከብዳል። ያው ራሳችን ቤት ውስጥ ቆይተን ምልክቱን ስናየው ነው የምናውቀው። ከዛም ውጭ ደግሞ የራሳችን በሽታ የመቋቋም አንዳንዱ ቫይረስ ውስጡ ገብቶ ምን ያህል ሰውነቱ ያንን መቋቋም ይችላል የሚለው ነገራቱ ይወስነዋል። እንዳልከው ደግሞ ያው አንዳንድ ቦታ አንዳንድ ሰዎች በሽታው እያለባቸው እያወቁ የሚንቀሳቀሱ ሊኖሩ ይችላሉ። እንዳየናቸው ቪዲዮዎችን ምናምን እንግዲህ እንደዛ የሚያስብ ሰው ሊኖር ይችላል፣ አይታወቅም። የሰው የአእምሮ ሁኔታ፣ የሰው የአስተሳሰብ ሁኔታ የተለያየ ነው። አንዳንድ ሰው ቀና ስለሆነ ኃላፊነት የተሰማው ቤቱ ይቀመጣል። አንዳንዱ ደግሞ እኔ ከተያዝኩኝ እኔም ሰውን ያስያዘኝ እንዴት እኔ ትቀመጣለሁ ብሎ ሌላ ነገር የሚያስብ ሊኖር ይችላል፣ አናውቀው። ለዚህ ሲባል ነው እኮ ቤታችሁ ተቀመጡ ብሎ ያው አርፍ በቃ ቤት ሁኑ የሚያስፈልገው ነገር እርዳታም ሁሉም እየተደረገ ነው እንደሚመስለኝ ከሆነ ለአብዛኛው ሰው እና ይህን እርዳታውን ባይኖር የትኛው ይበልጣል? ራሳችን ማመዛዘን ነው። እኔ ካልኖርኩኝ የሁሉ ሩጫው፣ መባከኑ፣ መስራቱም፣ ገንዘብ ማግኘቱ ሁሉ ቀሪ ነው። ከሌሎቹ ትምህርት መውሰድ እኮ ነው። ጣሊያን እየታየ አይደል ያለውን ነገር ከዛ አንጻር መውሰድ ነው ያለብንና ጥንቃቄ ማድረግ ነው በተቻለ መጠን። በጣም አስፈላጊ ነገር ከሆነ መውጣት ግዴታ ከሆነ የስራ አስገዳጅ ሁኔታ ካለ አማራጭ የለም። በተቻለ መጠን እንግዲህ ያው ማስክ እየተጠቀሙ አፋቸውን አፍንጫ እየሸፈኑ እጃቸውን ቶሎ ቶሎ በመታጠብ ሳኒታይዘር በመጠቀም ያው ለመከላከል መሞከር ነው። ያው ያ ማስክ ደግሞ ሲደረግ ማስኩ አንዴ የተጠቀምንበትን ደግመን አንጠቀምበት መጣል ነው ያለብን። ምክንያቱም ራሱ ማስኩ ላይ የሚያርፈው ጀርም ወደ እኛ መጥቶ ከሆነ ቫይረሱ ማስኩ ራሱ አደገኛ ስለሚሆን አንድ የተጠቀምንበትን መጣል ነው ያለብን። ከዶሯችን አውጥቀን መጣል ነው ያለብን። ልብሶቻችን እንደዚህ ውጭ ላይ በተለይ አሁን ለስራ ተብሎ በህዝብ ትራንስፖርት የምንሄድበት እንዲህ ሊያጋልጠን ይችላል ብለን ካሰብን ወዲያውኑ ያንን ነገር በቃ የቫይረስ ሊያጠፋ በሚችሉ እንደዚህ አይነት ነገሮችን ኬሚካሎችን ተጠቅሞ ያንን ጽዳት መጠበቅ ነው ያለው አማራጭ። ግን ከሁሉ በላይ በጣም አስፈላጊ ካልሆነ ሰው ሁሉም ራሱን ገድቦ በቤት ውስጥ ሊቀመጥ ጥሩ ነው። መልካም፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ፣ አንተም እግዚአብሔር ይስጥልኝ። በጣም እንግዲህ ብዙዎቻችን የተረዳን አልመሰለኝም እና ይቅርታ እንግዲህ ሌላ ሰው ደውሎ ነበር መስመር ላይ። አሁን መደወል ትችላላችሁ። በጣም ይቅርታ እና አሁን እንዴት ነው? በጣም
በጣም የሚከብድ ጊዜ ላይ ነው ያለ ነው። ስለዚህ እግዚአብሔር አምላክ በምሕረቱ በእውነት ያስበን። የእግዚአብሔር ምሕረትና ቸርነት በእውነት ከኛ ጋር ይሁን እንጂ ነገሮች እየባሱ እየከፉ ከመጡ እንግዲህ 10 ቀን 15 ቀን አትውጡ እየተባለ ከሆነ ከዛ በላይ ከሆነ ግን በጣም የሚከብድ እንትን ነው ማለት ነው። እሺ እውነት ነው። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። እንግዲህ ሀሳብ አስተያየቶቻችሁን እንግዲህ በተቻለ አቅም ያው እኔም የራሴን መክሊቴን ለመጠቀም ብዬ ነው እና በዚህ ሰዓት ላይ በዚህ ባለንበት ሀገር ላይ እንግዲህ በጣም ከአቅማቸው በላይ እንደሆነ የሰው እርዳታ ሁሉ እንደሚፈልጉ አሁን ራሱ በዚህ ሰዓት ራሱ ጠቅላይ ሚኒስተሩ መግለጫ እየሰጠ ነው። በአሁኑ ሰዓት በዚህ እኔ እዚህ ባለሁበት ሰዓት ማለት ነው እና ስለዚህ እጅግ በጣም የከፋ ከአቅማቸው በላይ እንደሆነባቸው ነው እና በቀን በቀን መግለጫ ነው የሚሰጡት። በቀን በቀን ነው በየ እንደውም አንድ ላይ ሆኖ ሳይሆን በስካይፒ ሁሉ እየተደዋወሉ ሁሉም ከየአለበት ጥያቄውን ለፕራይም ሚኒስተሩ እያቀረቡ ነው ማለት ነው። ስለዚህ ራሳችንን ልንጠነቀቅ ይገባናል። ዛሬ ነገ እኛ ማንኖር ከሆነ እኛ ነገ የማንጠቀምበት ነገር ከሆነ ዛሬ ወተን ሄደን አደጋ ከምናመጣ ተጠንቅቀን ቤት ብንቀመጥ እንትን እንላለን። ከዛ ተረፈችን ጊዜ ደግሞ ተጠቅመን የራሳችንን የሆነ ነገር መስራት ያለብንን ነገሮች ቤት ቁጭ ብለን መስራት እንዳለብን ይሰማኛል እና የቅዱሳን አምላክ እግዚአብሔር ከሁላችን ጋራ ይሆን። አፋይ ማርያም ልጅ ነኝ። ቴሌግራም ከስር ሊንክ ላይ ያለላችሁ፣ እዛ በቴሌግራሙ መሀል ጸሎት ፕሮግራሞች አሉ፣ እንዲሁ ሀሳቦች እንወያያለን፣ ጥያቄና መልሶችን አሉ። ቴሌግራሙ ላይ ግቡና ፍሬ ተዋህዶ ማህበር አሁን ራሱ ከስር እንትን እየተባባሉ ነው። በቴሌግራም ግቡ፣ ቴሌግራሙን ሼር አድርጉትና ሀሳብ አይዲያ እየተካፈልን እንትን እንላለን። ይህም ቪዲዮ በእርግጥ አላስቀምጠውም፣ ምናልባት ወይ ቆርጬ የሚቀመጥ ከሆነ ይቀመጣል፣ ወይ ካልሆነ እንደ ሁኔታው አደርጋለሁ ማለት ነው። ስለዚህ ቴሌግራም ላይ ግቡና ሀሳብ እዛው ላይ እንጠያይቃለን። የገዳም አባቶች ጋር እየደወልን የክርስትና ስማችንን እየሰጠን ጸሎት እንዲያደርጉልን ምን ማድረግ እንዳለብን ሀሳብ ምክሮችን እንወስዳለን። በዚህ ሰዓት ላይ ንስሐ መግባት መቁረብ የሚፈልግ በጣም በርካታ ሰዎች አሉ።
የመጨረሻው ጊዜ ላይ ቢያንስ በዮሐንስ ራእይ ላይ የሚናገረውን እሱን የምንጠቀምበት መንገድ ነው እና የምጥ መጀመሪያ ይሆናል ማለት። ከዚህ በላይ ደግሞ በጣም የከፋ ዘመን ይመጣል እና እኛ ኃጢአታችን በእውነት ነው ምንለው ከሰማይ ራሱ እንደው የሆነ በቃ በአንዴ እንትን የሚያደርገን ነው መላክ የነበረበት። እግዚአብሔር የዋ ስለሆነ ነው፣ የዋ በጣም ፍቅር አምላክ ስለሆነ በፍጥሯኑ ፈጥሮ ስለማይጨክን እንጂ የኃጢአታችን ብዛት የምናያቸው የምንሰማቸው ስንት አይነት መከራዎች አሉ ማለት ነው። ስለዚህ እግዚአብሔር አሁንም እንደ ምሕረቱ ይመልከተን፣ በእውነት እንደ ምሕረቱ እንደ ቸርነቱ ይጠብቀን እላለሁ። ፍቃደኛ ከሆናችሁ ሼር አድርጉት፣ ፍቃደኛ ካልሆናችሁ ችግር የለውም። ስለዚህ የዛሬን እዚህ ላይ አበቃሁኝ። ቅዱስ እግዚአብሔር አምላክ በያለንበት ሰላማችንን እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር ሰላማችሁን ያብዛልኝ። እንግዲህ አፋይ ማርያም ልጅ ነኝ፣ በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። ሻሎም።